በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አስደንጋጭ መረጃ ነው። ምናልባትም ስትሰሙ እንዴት አላስተዋልንም ይሄንን ትሉ ይሆናል። ነገሮች አሁን እየተጋለጡ ይገኛሉ። ለምን ግን እንዲሸፈን ተፈለገ የሚለው ዋነኛው ጥያቄ ነው። ባዶው ታሪክና ድል ኢትዮጵያ ቤተክርስቲያንን ታሪካዊ ሚና ለመሸፋፈን በመንግስት የተሞከሩ አካሄዶች ሙሉ በሙሉ ይፋ ሆነዋል። በቀደመው መርሃ ግብራችን ውስጥ ከዚህ በፊት የኢትዮጵያ ከፍተኛ ሁለተኛ ደረጃ ትምህርት ቤቶች የታሪክ መማሪያ መጻሕፍት ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባዶዋ ድል ውስጥ የነበራትን ሚና ለመናገር እንዳልደፈሩ በደፈናው ቃኝተናል። መጻሕፍቱ ያው ጸሐፊዎቻቸውና አጻፊዎቻቸው ታዲያ መናገር አለመፈለጋቸውን በግልጽ መጻፍ የለብንም በሚል አልተሟገቱም። ይልቁንም እንዳያማጥረው አይነት ሹልክልክ ነገር ተጠቀሙ እንጂ። ለመሆኑ የታሪክ ማስተማሪያ መጻሕፍቱ የኢትዮጵያ ቤተክርስቲያንን ታሪካዊ ሚና ለመሸፈን ምን አካሄድ ተጠቀሙ? ከአድዋ ጋር በተገናኙት ነጥቦች ላይ ብቻ በማተኮር ከጥናታዊ ጽሑፍ የተቀነጨበውን ባጭሩ እንደሚከተለው እናቀርባለን። አብራችሁን ቆዩ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። አንደኛ፣ የቤተ ክርስቲያንን ታሪካዊ ሚና ለመሸፈን የተጠቀሙበት አካሄድ ወን ብሎ ዝምታን መምረጥ ሲስተማቲክ ስኪፒንግ ኦር ሳይለንስ ነው። ለዚህ ጥሩ ማሳያ የሚሆንን አንዱን ብቻ እንጥቀስ። ከአራቱ የታሪክ መማሪያ መጻሕፍት ውስጥ አድዋን በርዕሰ ጉዳይነት ያነሳው የአስረኛ ክፍሉ ገጽ 74 ላይ በውጊያ ላይ የተሳተፉትን ለመጠቃቀስ ይሞክራል። በተለይ ለጣሊያኖች የተሳሳተ ካርታ በማቀበል መንገድ እንዲስቱ ያደረጉትን ኢትዮጵያውያን ሰዎች ወይንም ጣሊያኖች እንዲሸነፉ ያደረጋቸው የተሳሳቱ ካርታ ስለያዙ ነው ወደሚል ድምዳሜ ባያመራም፣ የእቴጌ ጣይቱ ቆራጥ አመራር እንዲሁም ለሰራዊቱ ምግብና መሳሪያ በማቀበል ያገለገሉትን ሴቶች አስተዋጽኦ በወፍ በረር ይጠቅሳል። ሕይወታቸውን ለአገርና ለወገን ሲሉ ለአደጋ አሳልፎ የሰጡትንም እነዚህንም ቢሆን መጽሐፉ ከሁለት መስመር የበለጠ ቦታ ግን አልሰጣቸውም። ከዚህም በላይ የበለጠ የሚያስገርመው ደግሞ መጽሐፉ ከቤተ ክርስቲያን ከካህናቱ ከአድዋው ዘማች ታቦት ጋር የተገናኘ አንዳችም ቃል ትንፍሽ ሳይል የአድዋን ታሪክ መጨረሱ ነው። ታዲያ ይህ አያስተዛዝብም ያስብላል። እውነት በመሸሽ የት ይደረሳል? ልብ በሉ፣ በመደበኛ የትምህርት ስርዓት ውስጥ ተማሪዎች የአገር ታሪክ እንጂ የቤተ ክርስቲያን ታሪክ ይማሩ እያለን አይደለም። ነገር ግን ቤተ ክርስቲያን በአገር ታሪክ ውስጥ ታሪክ ከሰራች መጠቀስ ነበረባት ነው። አረ እንዲያውም ቢያንስ በመደበኛ የትምህርት ስርዓት ውስጥ ለምን ይሆናልን እንጂ በግለሰቦች የሚጻፉትንማ ጸያፎች መጥቀስም አያስፈልግም። በሌላ በኩል ደግሞ ከዚህም በፊት እስካሁን ሲጻፉ የነበሩ የአገር ታሪኮች አብዛኞቹ በቤተ ክህነት ሰዎች ስለተጻፉ ታሪክ ተዛብቷል የሚሉ ነበሩ። ይህ ሐሳብ ራሱ በታሪክ ምሁራኑ ሊፈተሽ የሚገባው ቢሆንም አሁን ደግሞ ተቃራኒውን ወይንም ሌላኛውን ጽንፍ ታሪክ ብሎ መጻፍ አንድም በቀል ይመስላል፣ አንድም ደግሞ ትውልድን ማሳሳት ነው። ሁለተኛው አካሄድ ደግሞ በቂ ትኩረት አለመስጠት ወይንም በጨረፍታ ብቻ ማለፍ ወይንም ደግሞ በእንግሊዘኛው ኢንሲግኒፊካንት ሜንሽኒንግ ወይንም ኢናጁኬት አቴንሽን በባዕዳን ጭምር ውዳሴ እየተቸረው ገኖ በገዛ አገሩ ግፍ የተሰራበት የታሪክ አካል ቢኖር አድዋ ቀዳሚውን ስፍራ የሚይዝ ይመስለናል። የእኛ የከፍተኛ ሁለተኛ ደረጃ ትምህርት ቤቶች የታሪክ መጻሕፍት እንኳን የዓለም ጦርነት በሚል የጥቂት ምዕራባውያንን ግጭት እንደ ዓለም አቀፍ ክስተት በተለያዩ ክፍሎች በሰፊው ሲዘግቡ፣ የራሳቸውን ታሪክ አድዋ ግን ኢትዮጵያዊ ወይንም ሎካል ስለሆነ ብቻ ገላምጦ ያልፉታል። ለምዕራባውያን ትኩረት መስጠቱ የግድ ከሆነም ደግሞ እኛስ ባዶ ያሸነፍነው ምዕራባዊቷን ሀያል አገር ጣሊያንን አልነበር እንዴ? የተሸናፊዎችን ታሪክ የዓለም ታሪክ ብሎ ያሸናፊዋን አገር የመንደር ወሬ ያክል እንኳን ትኩረት መንሳት ምን የሚሉት ነው? ከዚሁ ጋር ተያይዞ መነሳት ያለበት ጉዳይ የኢትዮጵያ ታሪክ መማሪያ መጻሕፍት ለአገራቸው ታሪክ ትኩረት መስጠት ያለባቸው በምን ያህልና ስፋት እንዲሁም ጥልቀት ነው የሚለው ነው። ለምሳሌ የአስረኛ ክፍሉ መጽሐፍ ለባትል ኦፍ አድዋ በሚል ታላቅ ርዕስ አንስቶ ካሉት አጠቃላይ 237 ገጾች መካከል በሦስቱ ላይ ብቻ ገጽ 73 እስከ 75 አብራርቶ ይጨርሰዋል። ይባስ ብሎ የ9ኛና የ11ኛ ክፍል መጻሕፍት ደግሞ በውስጣቸው ከተካተቱት 20 ምዕራፎች በአንዳችም ቦታ ላይ አድዋን ታሪክ አላነሱም።
ዋናው ጉዳያችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ተያያዥነት ባላቸው የአድዋ ኩነቶች ላይ ብቻ ቢሆንም ጦርነቱ በቀዳሚነት መርተውና ህይወታቸውን ከፍለው መላ አፍሪካን ነጻ ካወጡ አባቶች የተወለዱት ልጆች በማያሸማቅቀው ድል ይህንን ያህል ዝምታን መምረጣቸው ያልተፈታ እንቆቅልሽ ነው። ተሸናፊዎቹ ስለ ሽንፈታቸው በቁጭት መጻፍን ሳያፍሩ፣ አሸናፊዎች ስለ አሸናፊነታቸው ደረታቸውን ነፍተው ለመጻፍ ለምን ብርክ እንደሚይዛቸው ይደንቃል። የአድዋን ትርክት በመማሪያ መጽሐፍት ውስጥ ስናይ ከሌሎቹ ሶስት በአንጻራዊነት ለ12ኛ ክፍሉ የተሻለ ነው። ይህ መሆኑ በራሱ ግን ትውልዱ ስለ አድዋ እንዲያውቅ አድርጓል አያስብልም። ምክንያቱም ደግሞ ግልጽ ነው። ሁሉም ተማሪዎች የታሪክ ትምህርትን በጋራ የሚማሩት እስከ 10ኛ ክፍል ድረስ ብቻ ሲሆን 11ኛ እና 12ኛ ክፍል ታሪክ የሚማሩት የማህበራዊ ሳይንስ ተማሪዎች ብቻ ስለሚሆኑ ሌሎች ወይንም በተፈጥሮ ሳይንስ ዘርፍ የሚመደቡት የ12ኛ ክፍሉን ወይንም የተሻለ ማብራሪያ ያዘው ነው የመማር እድል የላቸውም። እንዲያውም ክፍተቱ በንቅርት ላይ የሚሉት አይነት ነው። አሁን ባለ የመንግስት የትምህርት ፖሊሲ አካሄድ 70-30% ፖሊሲ ደግሞ ወደ ማህበራዊ ሳይንስ የሚገባው ተማሪ 30% ብቻ ስለሆነ 70% ትውልድ አድዋን በወጉ ሳይማር ይወጣል ማለት ነው። ከዚያችው 30% የማህበራዊ ሳይንስ ተማሪ ደግሞ ምን ያህል ወደ ቢዝነስ እና ምን ያህል ወደ ታሪክ እንደሚያዘነብል ልቦናችን ያውቀዋል። ሶስተኛው አካሄድ ሴኩላር በሚል ጭምብል ውስጥ መደበቅ ነው። በመሰረቱ ዓለም አቀፍ መዝገበ ቃላት ሴኩላሪዝም ለሚለው ጽንሰ ሐሳብ ተመሳሳይ ፍቺ ያስቀምጣሉ። ከቃላት አጠቃቀም ልዩነት በስተቀር በርካቶቹ ዘ ፕሪንሲፕል ኦፍ ሴፓሬሽን ኦፍ ዘ ስቴት ፍሮም ሪሊጂየስ ኢንስቲትዩሽን በሚለው ይስማማሉ። በዚሁ አገባብ ታዲያ ሴኩላር ማለት የሃይማኖትና የመንግስት ተቋማት የተለያዩ መሆናቸውን አንዱም በሌላኛውስ ቀጥተኛ ሱታፌ እንደማይኖረው የሚያሳየው እንጂ በሃይማኖት ተቋማት የሚደረጉ ማናቸውንም ሀገራዊ እንቅስቃሴዎችንም ጭምር ውሾን ያነሳ በሚል መቶ አይደለም። ምናልባት አሁን ባለው ስርዓት ግንዛቤ ቤተ ክርስቲያን ከቀደሙት መንግስታት ጋር ውደታዊ አብሮነት ስለነበራት አሁን ደግሞ በተቃራኒው ምንም ንክኪ ባለማድረግ የቤተ መንግስትና የቤተ ክህነት ልዩነት የማሳየት አካሄድ ይስተዋላል። ምንም ንክኪ አይኑር በሚለው መርህ ውስጥ ደግሞ የመነካካት ተግባር አለመቆሙን ስናይ በወረቀት ላይ የምንጽፈው ሕግና መሬት ላይ ወይንም በተግባር የምንኖረው እውነት የሰማይና የምድር ያህል መሆናቸውን እንገነዘባለን። ሴኩላር የሆነው መንግስት በየትኛውም መልኩ ከሌሎች ቤተ እምነቶች ለይቶ ለኢትዮጵያ ቤተ ክርስቲያን ልዩ ትኩረትና ድጋፍ እንዲያደርግ ተስፋ የሚያደርግ ካለ ገና አርሙን ያላወጣ ነው። ጥቂት የተለዩ ትኩረቶችን ያለው የሚል ካለ ለቤተ ክርስቲያኗ ጥቅም ይሁን አይሁን የሚለውን አብሮ ቢያጤን ማለፊያ ይሆናል። ለምሳሌ ዩኔስኮ ብዙ ዶላር አውጥቶ ላሊበላን መጠገኑ ቢያስመሰግነውም ኦርቶዶክሳዊነትን ሊያስፋፋ ስለፈለገ ነው ብሎ ማሰብ ግን የዋህነት ነውና፣ ሴኩላር አመራርን የሚከተለው የአገራችን አስተዳደርና የትምህርት ስርዓት ሁሉም ቤተ እምነቶች እኩል ለማየት የወሰደው አቋም በመርህ ደረጃ ትክክል ነው። ሁሉም ቤተ እምነቶች አሁን ባለው ስርዓት እኩል ናቸው ማለት ግን በነበራቸው ቆይታም ለአገር እኩል አስተዋጽኦ አድርገዋል ማለትን አይተረጉምም። በሕገ መንግሥቱ አይን እኩል ናቸው ማለትም እኩል ታሪክ አላቸው ማለት አይደለም። ላለማበላለት ሲባልም ሁሉን ማሳነስ ተገቢ መስሎ አይታይም። ባይሆን የሌሎች አስተዋጽኦ እየተጠና ካለ ሁሉን ከፍ ማድረግ ያስፈልጋል። አሁንም ቢሆን ኦርቶዶክሳዊነት ልዩ ትኩረት አለመስጠት ማለት የኦርቶዶክሳዊነት አስተሳሰብ ለአገር ያበረከተውን አስተዋጽኦ አለመጥቀስ ማለት አይደለም። የኢትዮጵያ ሁለተኛ ደረጃ ትምህርት ቤቶች የታሪክ መጻሕፍት ግን ሴኩላር የምትለዋን ጽንሰ ሐሳብ እንደ ጭምብል አጥልቀው የአጼ ምኒልክን የአድዋ ክተት አዋጅ ሕዝቡን ለማነሳሳትና ለማጀገን የተናገሩትን እንኳን በታሪክነት ከመጻፍ ጾመዋል። ለምሳሌ የ10ኛ ክፍል ገጽ 73 አዋጁን በአንዲት መስመር ብቻ ሴፕቴምበር 1895 ሚኒሊክ ኢሹድ የጀነራል ሞቢላይዜሽን ኦርደር ብሏት ጭጭ ብሏል። ግን ምን ያጁ ሙሉ ቃል ቢጻፍ ኖሮ ብለን ብንጠይቅ በሴኩላር ጥላ ስር ተደብቀው መሸሽ ያሰቧቸው ቃላት ስላሉ ነው ብለን እንድናስብ ያደርገናል። ይህንን ለመገንዘብ በቀላሉ ሁሉም የሚያውቀውን የአዋጁን ሙሉ ቃል ከታሪክ ድርሳናት እንደሚከተለው እንጥቀስ። እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ አገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛሁኝ። እንግዲህ ብሞትም ሞቴ ሁሉ ነውና ስለ እኔ ሞት አላዝንም።
ደግሞ እግዚአብሔር አሳፍሮኝ አውቅም ወደፊትም ያሳፍረኛል ብዬ አልጥራጥርም። አሁንም ሀገር የሚያጠፋ ሃይማኖት የሚለውጥ ጠላት እግዚአብሔር ወሰነልንን ባህር አልፎ መጥቷል። እኔም ያገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ ያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት አገሬን አሳልፍ ያልሰጠውም ያገሬ ሰው ካሁን ቀደም የበደልኩ አይመስለኝም። አንተም እስካሁን አላስቀየምከኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበትም የሌለ ለልጅ ለምሽት ለሃይማኖት ስትል በሐዘን እርዳኝ። ወስልቴ ቀረ ግን ኋላ ትጣላኛለህ አልተውህም። ማርያምን ለዚያም ማላጅ የለኝም። ዘመቼም በጥቅምት ነውና የሸዋ ሰው እስከ ጥቅምት እኩሌታ ድረስ ወረይሉ ከተላገኝ የሚል ነው። ይሄ ንጉሷዎች ምን ያህል ጠንካራና የሕዝቡን ስሜት ሰቅዞ ይዞ ያለምንም ዶክሜንተሪና ነዝናዛ ማስታወቂያ በማሳመን በአንድነት ያሰለፈ ኃይለ ቃል እንደነበር በውጤቱ አውቀነዋል። ዛሬ አንገቱን ቀና አድርጎ በነጻነት ለሚኖርባትም ሆነ ተረክቦ ለሚመራት አካል በሙሉ አገር ከነ ሙሉ ክብሯ የተወረሰችው ይህንን በመሰለ ወርቃማ ንግግር በተነሳሳ ጀግንነት ነው። ይህ ንግግር ደቂቃዎችን ብቻ የወሰደ ግን አእላፋትን ለአንድ ዓላማ ያሰለፈና አገርን ከነ ነጻነቷ ለዘመናት ያሻገረ ነው። እናም በአእላፋት ቅስቀሳዊ ጥቂቶችን መማረክ ካልቻሉት ንግግሮች የተለየ ነው። ግን በትንሹ ለአምስት ጊዜያት እግዚአብሔር የሚል ስም በመጥቀሱ ቃሉ እንደማይታጠፍ በማርያም ስም በመማሉ ሃይማኖት የሚለውጥ ስለመጣ ለሃይማኖት ስትል የሚል በመጠቀሙ ብቻ ይመስላል መጽሐፍት አልጻፉትም። ሴኩላር አይደሉም እንዳይባሉ ይሆናላ። ይህም ግልጽ መደረግ ካለባቸው ነጥቦች መካከል ነው። እንደ አጥኚው አረዳድ ግን ሴኩላር የትምህርት ስርዓት ማለት ተጨባጭ ታሪክን ወይንም ኦብጀክቲቭ ሂስትሪ ለመጻፍም ቢሆን ሃይማኖት ነክ ቃላትን ፈጽሞ መጾም ማለት አይደለም። ሆኖ ያለፉትን ታሪኮች በጎም ይሁኑ ክፉ በተከወኑበት አውድና በተነገሩበት ቋንቋ ጽፎ ለትውልድ ማስተላለፍ የታሪክ ትምህርት ዋነኛ የምግባር መለኪያ ወይንም ኢቲካል ስታንዳርድ ነው። አንድ የታሪክ ጸሐፊ የተከሰተውንና የተነገረውን በታማኝነት ሳያዛንፍ ጻፈ ማለት ግን የግድ በጉዳዩ አምኖበታል ማለት አይደለም። እናም ዛሬ ላይ ሆኖ አጼ ምኒልክ በተናገሩት የማይስማማ ስርዓት ቢኖር እንኳን እንዲህ ብለው ነበር ብሎ ለትውልድ የማስተላለፉን ኃላፊነት ግን መወጣት የግድ ነው። መጪው ትውልድ እርሳቸው የተናገሩትንና ያደረጉትን በትክክል አንብቦ የራሱን ፍርድ ያስቀምጥ እንጂ በእኛ ብያኔ ውስጥ ብቻ ተጨፍልቆ ጥላቻውን ማሳደግ የለበትምና ንጉሱም በተለያዩ ምክንያቶች የሚጠላ እንኳን ቢኖር በእርሱ ዘመን ለአገር የተደረገውን ሁሉ መጥላት ግን ምን ይሉታል? በተለይ ማርያምን ብለዋልና ሌሎች ቤተ እምነቶች ደስ ላይላቸው ይችላል ተብሎም ከታሪክነቱ አይሰረዝም። መጀመሪያውኑ መሐላው ለንጉሱ ለራሳቸው አቋም መግለጫ መሆኑ ስለታወቀ ኢትዮጵያ ሕዝብ ሙስሊሙም ሳይቀር በአዋጁ ተስማምቶ ለአገሩ ወድቋልና። ስናጠቃልለው ፕሮፌሰር መሳይ ከበደ እንደጻፉት አጼ ምኒልክ ሕዝቡን በአንድነት አሰባብረው መከፋፈልን ድል እስኪነሱ ድረስ የውጭ ጠላቶቻችን የመለየትን ዘር ሲዘሩ ነበር። እውነት ነው፣ ንጉሱ ጠላትን ባድዋ ድል ከማድረጋቸው በፊት ድል ያደረጉት መለየትን ነበር። እርስ በርሶ የምትለያይ መንግሥት እንዲል መጽሐፉ ድል ተነስቶ ሄዶ ድል መንሳት እንዳይቻል አስቀድመው ተረድተዋልና። ነገር ግን በመሳሪያ ኃይልና በጦር ሜዳው ስልት ያልተሳካላቸው ምዕራባውያን ሌላ የማሸነፊያ ስልት የነደፉ ይመስላሉ። ኢትዮጵያውያን መሸነፋቸውን ሳያውቁ ተሸንፎ የሚኖርበትን በገዛ መጽሐፍቶቻችን ሜዳ የትምህርት ስርዓታችን ማሸነፍ ከዚህ በኋላ ኢትዮጵያን ለመዋጋትም ሆነ ለማሸነፍ በየጋራ ሸንተረሩ መንከራተት አያስፈልጋቸውም። የዕዳ ደብዳቤያችንን ጽፈው በሰጡን መሰረት ያንኑ ስንማር ስለመሸነፋችን ፈርመንላቸዋልና። ስለዚህ ጉዳይ ስርዓተ ትምህርት ምሁሩ ፕሮፌሰር ተከስተ የኢትዮጵያ ስርዓተ ትምህርት የቅኝ ገዢዎችን ባህሪ የተላበሰ መሆኑ እጅግ የሚያሳዝን ነው ሲሉ፣ ፕሮፌሰር መሳይ ከበደ ደግሞ ኢትዮጵያ ከቅኝ ገዢዎች ጋር የተደረገውን ትግል በጦር ሜዳ አሸንፋለች፣ ወጣቶቹ የምዕራባውያንን ምስጢር ወይንም ሴራ የበለጠ ማወቅ በሚጠበቅባቸው በዘመናዊ ትምህርት ቤት ውስጥ ግን ድል ተነስታለች ወይንም ተሸንፋለች በማለት ገልጸውታል። ስርዓተ ትምህርታችንም ታሪካችንም አስተሳሰባችንም ነጻ ይውጡና ድርብ ድል አድርገን
ናክብረው እንጂ መልካም ያደዋ በዓል ይቆየን። ወስባት ለእግዚአብሔር ለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ለት ሚዲያና ማህበራዊ ድረገጽ። ምስጋና ድረስ ኢየሱስ።